እቺናት እቺ መታወት ጻል ልጅ አትራመድም ነበር ሽባ ነበረች አለ ሽባ ነበረች ወደዚህ ገስታውስ መጣው የእግዚአብሔር ሰው ጸለየልኝ የሽባነት መንፈስ ተመታ አሁን ትራመዳለች ትላለች ለጌታ ክብር አምጡ አውርጃት ነይማ ለጌታ እንደዚህ ትሮጣለች ለጌታ ክብር አምጡ ለጌታ ለጌታ ይችላ ይገርማል ምን እሱ ብቻ እንደዚህ አለችኝ እናቴ ታመመችና ድንገት ታመመችና ወደ አክም ቤት ስትሄድ ልቧ ላይ የተቀደደ ነገር ክፍተት እንዳለ ተነገራት ኦፕራሲዮን መደረግ አለብሽ ተባለች ቀጠሮ ተያዘ ቀጠሮ በተያዘበት ሰዓት ላይ ወደ ገሳውስ መጣች እጪት ወደ ገሳውስ መጣች ለናቷ ጸለየች ለራሷም ለልጇም ጸለየች ከዚህ ወጣች ተመልሳ በቀጠሮው ቀን እናቴ ወደ ሆስፒታል ስትሄድ ለምን ድን ነው የመጣሽው የለም በሽታው ተባለች ለጌታ ክብር አምጡ ምንሱ ብቻ ለረጅም ጊዜ አለች እኔና ባለቤቴ በሱስ እንቸገር ነበር ሱስ አለብን በሱስ እንቸገር ነበር እዚ መጣው ኮተቴን ሁሉ እዚ ጥዬ ወጣው እኔ ነፃ ነኝ ትላለች ለጌታ ክብር አምጡ ድንገት ራሴን አመመኝና ወደ ሆስፒታል ሄጄ ስታያለች አምስት አይነት በሽታ አለብሽ ተባልኩኝ የማጸን እጥ ያለብሽ የአሞት ጠጠር አለብሽ ሳይነስ አለብሽ የደማነስና እንቅርትሽንም ያምሻል ተባለች እነን ስሰማ በጣም ደነገጥኩኝ አለች እኔ ኖርማል ራሴን አመመኝ ነው የሄድኩት ሆስፒታል እነን ሁሉ ነገሩኝ እነን ሲነግሩኝ በጣም ተጨነቅኩኝ ከኢቴ ጋር ነው ያለችኝ አዲስ አበባ ወዳለው ገሳውስ ገባው ከማጸኔውስ ደም ይፈሰይ ነበር አለች ወደ ገሳውስ ገባው የእግዚአብሔር ሰው ጸለይልኝ አምስቱም በሽታ አሁን ነፃ ነኝ ትላለች ለጌታ ክብር አምጡ እግሬ አበጠ ፊቴ አበጠ ሆዴ አበጠ ከዚህ የተነሳ በጣም ተጨነቄ ቤት ተኝቼ ታምሜ ነበር አንድ ነገር አደረገ ገሳውስ ገባው ልክ ገስታውስ ግቢ ስገባ ከእግሬ ላይ እብጠቱ ጠፋ ከሆዴ ላይ እብጠቱ ጠፋ ፊቴ ላይ አብጥ ነበር ወዲያው ቀለጠ እኔ ገና ሐዋርያው ጋር ወደ መጸለያ ክፍል ከመድረሰ በፊት ሙሉ በሙሉ ተፈወስኩ እንደዚያ ላይ ስገባ ዘይት ቀብቶ ጸለየ ከዛሬ በኋላ ባንቺ ላይ ይህ በሽታ አይጸናም አይሰራም አለኝ ከዛ ቀን ጀምሮ በሽታው ከላይ ላይ ተነቀለ ገስታውስ ገብቼ ነፃ ወጥቻለሁ እግዚአብሔርን አመስግኑልኝ ትላለች ሲወራ ቀላል ነው ግን እግር አብጧል ሆድ አብጧል ፊቴ አብጧል እንደዚህ ቀላል በሚመስል ሁኔታ አይደለም በከፍተኛ ሁኔታ ግን እግዚአብሔር ከዚህ ሁሉ ነፃ አወጣኝ ትላለች አንዱ ኩላሊቴ ተበላሽቶ ኦፕራሲዮን ተደርጎ ወጥቷል አንዱ እንደገና ሳይዙ ጨምሯል ተባለና አመመኝ በጣም ተጨነኩኝ ሁለቱ ጆሮዎቼ አይሰሙም ይጫሉ አንዱ ወጥቷል በጣም በስቃይ ያለው ወደዚህ መጣው የእግዚአብሔር ሰው ጸለየልኝ ኩላሊቴ ያበጠው የተበላሸው ኩላሊቴ አሁን ሰላም ነው ነፃ ነኝ ጆሮቼ ሁለቱም ይሰማሉ ትላለች ለጌታ ክብር አምጡ ቀነሽ ባላለው የሆነልኝ እናቴ ታማዝ ይገብቻት ነበር ከዛ ትንሽ በከማህፀኗ ፈሳሽ ነበር ከዚህ መልስ ፓራላይዝ አጥቶኝ አንቺ እናት አትሞች እድሜ ተቀጥሎልሻል ብለሃልክ እናቴ ሰላም ሆነች ተፈወሰች ለጌታ ክብር ለጌታ ክብር ስጡልኝ አጣለና የህቴን ፎቶ የልጆቼን ምናምን ላንተ አሳይቼ ነበር ለኔም ጸለይከኝ ከዚህ በታች ፓራላይዝ አጥቶኝ አንቺ ሴት ሰላም ነሽ ሰላምሽ በስቷል አልከኝ ሰላሜ በስቷል ሰላም ሆኛለሁ ጌታ ይባረክ ከዛም በኋላ እቺ እህትሽ እቺ ማናት የት ናት ያለችው አልከ ዱባይ ናት ያለችው አልኩ ምንሽ ናት ስትለኝ እህቴ ናት አልኩ ሆኖላታል ተሳክቶላታል አልከኝ ይሁን ሻልኩት
ከሁለት ወር በኋላ መጥፎ ዜና ጋንን ታወጀ በጌታ በኢየሱስ የእስራኤል አምላክ ቶሎ ድረስ እኔ አላውቅም እንደበጓት ተጣምጣልኝ ብዬ ስለህቴ ጮህ ነበር እግዚአብሔር ያንተ አምላክ ፈጥኖ ደረሰ ዛሬ አምስት ቀን ነው ምንድነው ከአዲስ አበባ እየገባሁን አለችኝ ይጃት ወደ ኢትዮጵያ ወደዚ ወደ ሐዋሳ ይጃት መጣው ዛሬ ወደ ጋስታውስ ይጃት ገ ለጌታ ክብር አምጡ ታም ሰምቻላከም እንደዚህ አይነት በሽታ ነርቭ ተሰንጥቋል ሴል ተሰንጥቋል እንግዲህ ሴል ተሰንጥቆ የደም ዝውውር ከየት እንደሚመጣ አላቅም ሙሉ ተበላሽቷል ስለዚህ ሰርጀሪ እንዳይሰራ አጥንት አይደለም ምንም አይደለም ቢን በሽታዬን ይዤ በሞትና በህይወት መካከል ወደ ገስታውስ መጣሁ ሐዋርያው እንደዚህ አለ ተፈውሰሽ አትሞች የሚገርመው ነገር ተሰንጥቋል የተባለው አሁን የለም ለኔ ይሄ በሽታ ብርቅ ሰምቼ አላቅም አሁን ተፈውሰሻል እግዚአብሔር ይመስገን ተፈውሻለሁ ጉባኤ ላይ ታክብር ያመጣል